ከዛ በኋላ ያለው ነገር የነሱ ስራ ነው የሚሆነው ማለት ነው። ቆይተሃል ትንሽ? ያው የአየር ሁኔታ ዝናቡ ነው ምናምን ነገር ሲዘንብ ደግሞ ያው ታውቃለህ፣ ትበሰብሳለህ። ትበሰብስ ደግሞ ችግር ነው። እንግዲህ አንተን በደንብ ዛሬ ከአንድ ልጅ ጋር አስተዋውቅሃለሁ። ያለውን ነገር ሰዎች በደንብ እንዲያውቁ ሀሳብህን፣ አስተያየትህን፣ ያለህን አመለካከት በደንብ ለተመልካቾቻችንም ለእሷም ሼር ታደርጋለህ ብዬ አስባለሁ። ሞር ደግሞ አንተን ያው እኔ ትንሽ ከዛ በፊት መረጃዋለኝ፣ ስራዎችንም አደንቃለሁ በጣም ብዙ ስራዎችን ትሰራለህ፣ ባለሙያ ነህ። ያለውን ነገር እንትን እንላለን፣ አንድ ፕሮግራም እንሰራለን ብዬ ተስፋ አደርጋለሁ። ምክንያቱም ብዙ ሰዎች ትምህርት ያገኙበታል ብዬ ተስፋ አደርጋለሁ። እና ዛሬ ደግሞ ከአንድ ሴት ጋር አስተዋውቅሃለሁ። ዝግጁ ነህ? ዝግጁ ይቻላል፣ ምንም ችግር የለውም። ጆከርስ ነው ይሄ። ያስደነግጠሽ ልክ ስታይ ምን ያስደነግጠሽ? የመጀመሪያ ነው ይማታል ነው ይባላል ነው ይናንቅ? አይ ነው እንደዛ አይደለም። መደንገጥ ሳይሆን ለየት ያለ ነገር ስታይ ነው። በቃ ያልጠበቅኩት ነገር ስለሆነ ለምሳሌ ለየት ያለ ነገር ማለት ከቁመተ ማጠር ውጪ አፍንጫ የዞረ አይደለም፣ ከንፈሬ ሌላ አይደለም። በጣም ረጅም ሶስት ተምልት ነው። ያው እሱ ምን እንደዘለ እኛ የልጅነት ፍቅረኛ ማለት አሉ መስዋዕትነት የሚከፈልባቸው ማለት አብረሽ ትቀጥ ያለሽ የሆነ ነገር ታወሪያለሽ፣ ፍላጎት ይኖራል። ግን ቤተሰብ ጋር እሷ ታምንበታለች፣ ሁሉ ነገር ጨርሳለች። ግን ወደ ቤተሰብ ጋር ሲገድ ቀሲያኛ እንደ መጣህዬ ምናምን እነዚህ ቁጭ በል እዚህ ጋር ተነስ፣ እንክብካቤው ለየት ያለ እንክብካቤ ይኖረዋል። ግን ሲቀጥል ስትውጪ ሌላ ነው፣ አሽሙር ነው አሽሙር ነው። እና ያኛው ነገር ብቻ እንትን ይላል ማለት ምን አይነት ሰው መሰለሽ? ቅድም እንዳልኩሽ መጀመሪያ ላይ እንደነገርኩሽ ማለት ነው አሽሙር ነው ያልኩሽ። አንድ ጊዜ ትራንስፖርት ላይ በደንብ የሚያቀኝ ሰው መጣና ቤተሰቤንም ምናምን ጭምር የሚያቅ አንተ ልጅ እንዴ ለምንድን ነው አታገባው? አንተ እኮ ስራ ትሰራለህ፣ ተምረሃል፣ እንደዚህ አይነት ሰው ነህ ምናምን ብሎ ሁሉ ነገር ያወራሉ። ሁሉ ነገር አውርቶ ምናምን እስከ ቀንት ማለት በቃ ማለት በቃ እርግጠኛ እንደሆነ የራሱንም ነገር አሳልፎ እንደሚሰጥ አይነት ሰው ሆኖ አወሩና ምን አሉ መጨረሻ ላይ በጣም እንትን ወጥረው በጣም በደንብ እንትን ሲሉ ሲጠይቁኝ፣ እቺ ልጅ አባት የእርሱ ልጅ ነች። ይሄኛውን ከማለቴ በፊት ግን መጀመሪያ ምን አልኳቸው? አዎ እርግጠኛ ነው? አዎ እንደዚህ እንደዚህ ነው። አዎ ኧረ አንተ እኮ ማለት ምናምን ብለው ታክሲ ውስጥ ነበርንና ታክሲ ውስጥ ላለ ሰው ሁሉ ነው በቃ በጣም ጮክ ብሎ እያወሩ ያስረዱትና ከዛ በኋላ ምን አደረግኩኝ? ልጃቸው ከኋላ ነበረች እና እሳቸው ጋቢና ነበርና እቺ ልጅ የእርሶ ልጅ ነች አይደል አልኳቸው። አዎ አለ ከኋላ ያለችው ልጅ እንደዚህ የለበሰችው? አዎ ሲል በቃ እሷን ይዳሩኝ አልኳቸው። ወራጅ አለ ገባሻል? ይሄ ነገር አለና ይሄኛውን ነገር ሰው ምንድን የሚለው ከአንገት በላይ ነው። በቃ ልቡን ሰጥቶ አይደለም እንትን የሚያደርገው እንቅስቃሴ የሚያደርገው እና ይሄ ነገር ስታይ እንትን ሊልሽ ይችላል። ግን የሌላ ህይወት ውስጥ ስትገቢ ምንም እንትን አይሉ ሆኖ አልኳል። አንቺ ራስሽ መጀመሪያ ስታይኝ የነበረ አይነት እንቅስቃሴ ምን ነበር? ልክ ስታይ ማለቴ ጀለሳችን ጓደኛችን ሲያገናኘ የሆነ ሰው አለ ብሎናል የላከሽ፣ እኔም እንደዛው ነበረና እዛ ልክ ለእኔ ኖርማል ነገር ስለነበረ አይ ብዬሽ ተቀበልኩሽ። አንቺ ጋር የነበረውስ ማለት ከመንቀለቀጥሽ የተነሳ ሌላ ማለት ነው? አይ ማለት በሳምንት
ያልጠበቅኩት ነገር ስለሆነ መጀመሪያ ላይ ነግረኝ ቢሆን ኖሮ ኖርማል ነው። ያው ስመጣ ላለመደንገጥ ነው እንጂ ውስጤ ላይ እንደ አላስገባም ወይም ሌላ ነገር አላደርግም ነው ስልሽ። ጠዋት ከቤት ከወጣሽ 3 ሰዓት ነው የምነሳው ብለሻል። ቁርስ ሰራ ነው ይሰራልሽ ቁርስ። እኔ እስከምነሳበት ሰዓት ድረስ ካልተሰራ እሰራለሁ። እርግጠኛ ነሽ? እንጀራ ማመጋገር ትችያለሽ? እሺ፣ የከተማው ሰው ማለት ነው የተጋገረ ትበያለሽ? የተሰራ ነው ትበይ ማለት ነው? አይ እሰራለሁ ወጥ። እሺ፣ አይ አንድ መስፈርት ጣልሽ ማለት ነው። ታዲያ አሁን ገና እሱን እንጀራ ምናምን ጋጋሪ ለመቅጠር ችግር ነው። ከተመላላሽ እንጀራ ወጥስ ምግቦች ላይ ፐርፌክት ነው የምትይው? ምን አይነት ምግብ ስትሰሪ ነው? እንጀራ ፍርፍር እና ዳቦ ፍርፍር? እንዴ! ኧረ ኧረ! እሺ፣ ባልጫ ነው ሲስ በቀይ ይጣፍጥልኛል፣ ቤተሰብ ተመስክሮልኛል የምትይው? አይ በቀይ በቀይ ሰውን ታቃጥ ያለሽ ማለት ነው። ኮስተር ያለ ነገር ትወጃለሽ? አይ ከማየው ነገር ጋር አልገናኝም ብሎኝ እኮ ነው። አረ አንቺ መሳቅ መጫወት ነው የምትወጂው? አዎ። አይ የምትሰሪው ምግብ ደግሞ ኮስታራ ዶሮ ትሰሪያለሽ? ምንድን ነው ታዲያ መሰሪው? እንጀራ በጣጥሶ በስልስ ውስጥ መቀላቀል የጠበቃ ምግብ ይባላል እኛ ሰፈር። ስልስም የተሰራ ሊሆን ይችላል። ጭራሽ እንዴ! ኢንተርቪው አደረግሽው ምንድን ነው የሚባለው? አርቲስትና ጋዜጠኛና አንድ ባለስልጣን ወይንም የሆነ ሰው እንደዛ ያለ ሽክ እየጠየቁ መልስ ብቻ ሆነብኝ። መልስ መስጠት ማውራት ነው። ጥያቄ ሁሉ ብዬ ጠብር ግፍ ብዬ አመጣሽ ጨዋታ። እሺ፣ ስለ ፍቅር ማለት የመጀመሪያው የድሮ ፍቅር ማረሰው ማይ ድሮ ተማሪ ቤት ነች የመጀመሪያ ብሏል ዘፋኝ ራሷ። አዎ መጀመሪያ ከባድ ይላሉ ይላሉ። አሃ የመጀመሪያ ላይ ያለሁት እያልሽ ነው? አይ እንደዛ ሳይሆን ይላሉ። እኔ አልከበደኝም አልከበደኝም ለመርሳት እንደዛ ነገር የሆነ አይ ከባድ ነበር። እኔ ስለያለ ዋው 8-9 እንደዛ ነገር እያለው መሰለኝ የተማ የሳይት ፍቅር ይዤ ላይ ተቀስ ምናምን እዛ አንድ እየተባለ ጭርጅ ፍቅረኛ መጣች ምናምን ይላል። ማፍቀር አይችልም። አይ ጭርሱ መውደድ አይችልም። ምን ማለት ነው? መፈቀር፣ ማፍቀር፣ መውደድ፣ መውደድ አይችልም። ለምን አይችልም? ያው ሰው አይደል እኮ አሁን እኔ ጋር ነው ያለውን ነገር ሳይሆን ወይ እኔ እንድሰማው የምትፈልግኝ ነገር አይደለም እየጠየቅሽ። አይ አንተ እንድትሰማው ምናምን ነገር ብዬ ሳይሆን ታዲያ ያው ልዩነት ያለው አይመስለኝም። ልዩነት ያለው አይመስለኝም። እሺ ያለ ሲጀማምር ራሱ በቃ እንደዚህ ነበር የምትቀመጠው። ያ ከሌለች በቃ ብርድ ብርድ ይለኛል። ያለ ፀሐይ ለቁጭ ብዬ ይበርደኛል። የፍቅር ሙቀት ላይ ብርድ ሳያደር ደስ ይለኛል። የነገሮች ደስ ይሉ በማለት እውነት ለማውራት ከሆነ ማለት ድብን አድርጎ ይዞኝ ያውቃል። ግን የሆነ ሰዓት ላይ መናገር ከበደኝ፣ ፈራው። የማህበረሰቡ ግንዛቤ አለ እሱን ነገር ለመጠቀም እንዲህ ምናምን ነገር ይልሻል ሰው እዛ ልሷ ጋር እና ያለው መልስ ትንሽ እንትን ይላል። ቶሎ አምኖ ለመምጣት ሲኖር ያው ያደግንበት ማህበረሰብ
ከምትፈልግ እንኳን ቤተሰብ ምናምን ብዙ ነገር አለ። ቻሌንጅ አለ። ፍቅር ካለ ደግሞ ቻሌንጆችን ማለት ነው። ያው ከማውራት ይልቅ ማንሳርማ ሌላ ነው። እውነት? አረ አልተገናኝቶ አልተገናኝ እንግዲህ ያው በጠበከው ላይ ጠበከው በጣም ትልቀው ነው ነው እንጂ ተጫውተው ነሽ ይለኛል ብዙ ሰው ሊሉሽ ይችላሉ። በእኔ ደረጃ ግን አሉንሽም። ከበረደሽ እንግዲህ ምንም አላቀፍሽም። ጃኬትም ብሰጥሽ ይሞቅሽ ነበረ ግን አልሰጥሽም ስለማይሆንሽ ማለት ነው። አይ ችግር የለውም አልበረደኝም። እንዴት ነው ታዲያ? ትንሽ ወከን አርገሻል ውስጥ መቀመጥ እኮ ለዛ ብዬ እኮ ነው። ሰውነታችንም ምናምን ሊንቀሳቀስ ሰውነታችንም ትንሽ ሊንቀሳቀስ ስፖርት ለብር ስፖርት ጥሩ ነው። ስራልሽ ስፖርት ሊንቀሳቀሻለሽ? እኔ አልንቀሳቀስ። ሲያዩሽ ግን አትመስልም ይሆናል ጂም ምናምን መሰሪ ነው ትመስል። አረ እኔ ስፖርት አድናቂ ነው። ስፖርት አለች ታያለሽ ግን አላይ ምንድን ነው ከስፖርት የምትወጃለሽ? ምንም አይደለም ስፖርት ብዙ አይመቸኝ ብዙ አይመቸኝ ስፖርት። እና ታዲያ ምንድን ነው የምትወጂ? ያው እኔ ፊልም ማየት ና ፊልም ማየት። ከፊልም ምን አይነት ፊልም? አክሽን፣ ሆረር፣ ሮማንስ፣ ኮሜዲ? አክሽን አክሽን። መጠባጠብ ማለት ነው? ድብድብ ወዳለሁ ለዛ። እና ታዲያ ለዚህ እኮ ስፖርት እኮ ያስፈልገዋል። ያለ ስፖርት እኔ አልደባደብም እኮ። ሲደባደብ ሰዎችን ታፋጃለሽ። ሚሽካ ሆነሽ ማለት ነው ማደባደብ። አይ ጌታዬ ሰምተህልኛል። አ ይሁና የሰውን ታሪክ ሰምተሻል። ዝም ይባላል ማለት እንዴ? እንደ መጀመሪያ አገኘሽ ኋላ ነበር ነገር ለገብሽ አንቺ ቀርጥፍሽ ምናምን ዝም አልሽ ማለት ቀርጥፍሽ ትልሽ ሰምተሽ ማለት ምን ልበል ታዲያ? አልጠየቀኝም። እንደዛ ከሆነ ያው እየጠየቅሽ ግዴታ እንትና ነው ምናምን ብዬ እንግዲህ ደብተር መያዝ ተክሽ እንግዲህ መሆን አለብኝ። አይ እንደዛ ማለት ሳይሆን እኔ ጠይቄ እኮ የኔ የሆነ ስነግርሽ የኔ የሆነ ታሪክ ስነግርሽ እኔ እኮ አይዞህ እኔ እኮ እንደዚያ ነገር ገጥሞኛል እንደዚህ ብሎ ነገራል። ለመሰለሽ አሁን እኔ ጋር አጭር ከመሆን ጋር በተያያዘ መልኩ ስነግርሽ ማለት ነው አንድ ጓደኛ አለኝና አብሮ አደገኝ ነው ምናምን ነገር ሰው ሲያይ መንገድ አይደለም እዩት እዩት ምናምን እንደዚህ ካለ ወንድ ከሆነ ምን አባ ፈልገው ነው ብሎ ይላል። ሴት ከሆነች ደግሞ ፈልገሽ ነው ልታገቢ ነው ይላል። እና ያግቢ ምናምን ነገር ይላል። እና በእኔ አይደራደር በታሪክ ምርጥ ጓደኛ ነው። እና አሁን አግብቷል የልጆች አባት ሆኗል ምናምን እንደ ድሮ ግንፍል ግንፍል ማለት የለም። አዎ ያሁን እና ደግሞ በጣም ተንኮለኛ በጣምም ረባሽ ነበር። እኔ ከቤተሰብ ጋር ነው ያደግኩት። አሁንም የምኖረው ከቤተሰብ ጋር እኮ። እሱን ብቻ ሳይሆን ያልኩሽ ማለት ባህሪሽ የልጅነት ባህሪ አሁን ስሰራ በፊት የመጨረሻ ረባሽ ነበሩ። እኔም ረባሽ ነበርኩ። ቀን በቀን ወላጅ ቤት ክስ ይመጣል፣ ቤተሰብ ይቀበላል። አይ በዛ ልክ እንኳን አይደለም። የቤት ውስጥ ነው የምረብሾት። ዛግባ ትገቢያለሽ። ሁለተኛ ልጅነት እሺ ጋሽ አንደኛ ያው ተመተህ ትመጣና ትገኛለህ። የልጅነት ጊዜ ምናምን አሪፍ አሪፍ ጓደኞች ምናምን ነበሩክ? ኧረ የሰፈር ሰው እንዳለ ጓደኛ ያለው በቃ አሉ። ጓደኞች የሚገርም ጓደኞች አሉ። ለእኔ መስዋዕትነትን መክፈል የሚችሉ የነበሩ ማን በኑሮ ምክንያት መሰፈር የቀየሩ አሁንም ያሉም አሉ። ህይወት እንደዚህ ነች አንዳንዴ ነው። ወጣም ወረደ ግን አለን እኛ። አዎ መኖራችን ነው ዋናው። ዋናው መኖራችን ይመስለኛል። ዋናው መኖር ነው። ሰው መኖር ደግ ነው። ዝምታ ያወራ ይመታ አስመሰልሽው።
አጣልሽብኝ። እንደዛ ሳይሆን እያሰብኩኝ ያው ማሰብ ያስፈልጋል። ፊዚክስ ነው እንደጠየቅኩሽ? አይ መች ጠየቅከኝ። ኖርማል ስለ ልጅነት ምናምን አይደል? እኔ አስቸጋሪ ልጅ ነበር፣ ግን ለምሳሌ ለየት ያለ ነገር ስሰሩ። አሁን ለምሳሌ እኛ ሰፈራችን ላይ የሆነ መኪና ምናምን ሰርግ ካለ አሁን ለምሳሌ እኛ ጋር ሰርግ ምናምን ሲመጣ አትክልት ቤት ምናምን እንሂድና አትክልት ቤት ላይ ገብተን ተመልሰን እንትን እናደርግ ነበረ። ሙዝ፣ አቮካዶ፣ ማንጎች ምናምን የበሰበሰዋል አይደል? እሱን እናመጣና ከዛ በኋላ ጨምለቅለቅ አድርገን መኪኖቹን እንዳለ ድርቅ አድርገን በቃ ነካኢማናቸው ይባላል። ከዛ መሮጥ ነው። አንተ ረጃ ትመጣበት ይሄ በእነዚህ አይነት ነገር አይሴ ስትሆን እኮ ብዙ ጊዜ ከቤት ያን ያህል መውጣት ምናምን ቤት እቃቃ መጫወት ምናምን ቤት ውስጥ ነው እንጂ ያው ማንጅ የሀውል ሰፈር ሆነች ቁጭ ልት ቤት ውስጥ ኧረ አንወሻሽ ቁጭ ነው የምልህ። ኧረ አንወሻሽ። አይ እኔ ቁጭ ነው የምልህ። ኧረ ው በግድ ልታሳምነኝ ነው እንዴ? አይ እሱን እንግዲህ እንደርስበታለን። በቃ እንግዲህ ካልክ ይደረስበታል። እሱ ችግር የለውም። ምንም ነገር ይሸበረ ፊዚካል ምናምን ስሎልኛል። አሪፍ ነው አሪፍ ነው። ግን ምናምን ባለሮኖች እንድትይ ብለን መታያት ብሎ ነበረ። ብዙም አላልኩኝም እንደዛ አላንጋጠጥኩ። እና አሪፍ ነው። ግን እንትን ካልኩት ከእሱ ከነገረኝ ጋር ትንሽ ያልተገናኘው እንትን ነው። አታውሪ የመጀመሪያ ቀናችን ስለሆነ ሊሆን ይችላል። ፈጣሪ ወቀው። እንደዛ ነገር እስኮርመም ትንሽ። ታዲያ አንቺ እንደ መጀመሪያ እንዳገኘሽ ማለት ምን አይነት ሰው ነው ብሎ ነው የነገረሽ? አይ እንደዚህ አይነት ሰው ነው ምናምን አላለኝ። መለሎ ምናምን ነው ብሎሻል ወይስ? አይ እንደዛ አላወራንም። ማለት በቃ ከሰው ጋር ላስተዋውቀኝ እንደሆነ የነገረኝ እና መጣን ተዋወቀን። እንደዚህ እንደዚህ አላለኝ ነበር። እርግጥ ነው እሺ ነበር እኮ ታዲያ ስትይ ያው ማለት ነው። አይ በዛ ልክ ሳይሆን ያው የሆነ ለየት ያለ ነገር ማለት ያልጠበኩትን ነገር ስላየው ነው። ኖርማል ነው። እንደዛ ሳይሆን ያው መጀመሪያ ረገጥ ያው እንደዛ ነው። ብዙ ከክፋት ምናምን አይደለም። ያ ማለት ከክፋት አይደለም። የሚለውን ይዘዋል። እሱ ችግር የለም። እሱን እያየን እንፈተዋለን። እያየን እንጨምራለን ብሏል ማለት ነው። እና መጀመሪያ ከነበረው ጋር አሁን ካለው ጋር አለ መጀመሪያ ስንተዋወቅ ካልሽው ጋር እና አሁን የሆነ ያህል ሰዓታቶችን አብረን ከጠፋነው ጋር ያለው ነገር ምን ይመስልሻል? አይ ያው መጀመሪያ ላይ ማለት እንትን አልጠበቅኩም ነበር የሆነ ያለ የግራ መጋባት ምናምን። ያው እኔ ደግሞ ቶሎ የምላመድ ሰው ነኝ። ከመቆየት ያው የተግባባን ይመስለኛል። መግባባት እንዲህ ከሆነማ በጣም ከባድ ነው። ኧረ እና ምን አይነት ሴት ይመችካል አንተ? ለእኔ አይቴ ላይ እሺ፣ አሁን በላ ጥያቄ ጠየቅሽ። ምን አይነት ሴት ይመችሃል? ሃይማኖቴ እስልምና እምነት ተከታይ ነኝ። እንደምታየኝ ከመሬት ከፍታ በላይ ከባህር ጠለል ላይ ይባለዋል። ከመሬት ከፍታ 1 ሜትር ከ20 ላይ የጫማ ቁጥር ስንት ነው? አልቋል መሰለኝ ጫማ ቁጥሩ። እንትን ብቻ ብዙ አልፈጅም። የምትመጣውን ልጅ እንደዚህ ነች። አስቤው አውቃለሁ እንዴ? እንጃ አስቤው ማለት አይመስለኝም። ግን እንደ ማንኛውም ሰው ፍላጎት ነው። አሁን ካልሽ ቀላ ያለች ከኔ ብትቀላ ከኔ ብትቀላ ከኔ ጥቁር ነኝ ከኔ ብትቀላ ላለ ቀይ ሴት ቀይ ሴት በራሷ መተማመን የምትችል ኖራ ሙሉ ኮንፊደንስ ያላት በምታደርገው ነገር ብትጠየቅ መልስ ትሰጥ የምትችል አይ እኔ እንጃ ምናምን የማትል ወለም ዘለም የሌለው ድርድር በሌላቸው ነገሮች ላይ ምንም አይነት ድርድር የማይቀርብበት ኪሎ ምናምን ነገር
ካልሽኝ የሷን ኪሎ ስትመጣ ምስባል ኪሎ ደስ ይላል። አይ አሪፍ አሪፍ ነው። እስቲ እና ታዲያ ያንቺ ምን ይመስላል? አይ እኔ እንደዚህ ምናምን መስፈርት ምናምን ነገር ካንቺ መስፈርት ውስጥ አለውበት። አይ እንደዛ ምናምን መስፈርት ምናምን ሳይሆን መስፈርት ምናምን የለኝም። መስፈርት የለኝም ማለት አስቤው አላውቅም። ቁጭ ብዬ የሚያዩት ወንድ ነው የምፈልገው ምናምን ብዬ አስቤ አራባለሁ። አራት ተተሪ ሊሆን ይችላል። እውነት እንደዚህ እየመጣሽ ማለት ነው፣ እንደዚህ እየሄድን ማለት ነው። ልክ የሆነ አሁን ሴት ስታገኝ መስፈርት የለኝም ብለህ ራሱ ማለት ነው። ልክ እንዴ ኧረ ማሻአላህ እኮ ብዬ ላፍ እችላለሁ። ብርግግ ብለሽ ሰው እስከሆንሽ ድረስ ማለት ነው። ብለሽ አታውቂም እንደዚህ እኮ እሱ ማድነቅ እኮ ነው። እሱ ማድነቅ ነው። የምታደንቂው እኮ ውስጥሽ የሆነ ነገር ሲኖር ነው የምታደንቂው እንጂ ምንም ነገር ሳይሆን ምንም መስፈርት የለኝም ይባል። እሺ ትምህርት ቤትም ከሆነ ወይም ስራም ቦታም ከሆነ ወይም ይሄ ልጅ እኮ ተግባቦቱ ምናምን በርሽ የምታደንቂው ሲለም፣ አይ እንደዛማ ይኖራል። ስለዚህ ይሄ እኮ የነዛ መስፈርቶች ሲሟሉ ነው። የሆነ አንዱ መስፈርት እንኳን ሲይዝ ነው የምትቀጥይው። አዎ እንዴት እንጃ ብቻ አስቤ አላውቅም። በቃ ታስጨንቀኝ ከዚህ በላይ እያስጨነኩሽ እኮ አለ። ተጨነኩ ተጨነኩኝ እንዴ። ጓደኛ ማለት ኖርማል ጓደኛ፣ የሴትም ጓደኛ ሊሆን ይችላል፣ የሰፈር ልጅም ሊሆን ይችላል። በደንብ የምትግባቢ የምታወሩ ምን አይነት ወንድ ነው ወይም ወይም ምን አይነት ሴት ስትሆን ያው እንዴት ነው ብዙ ማያስፈራሱ አለ። እኔ ለመቅረብ ፊቱ ያለ ሰው ምናምን ማለት በጣም የሚኮሳተር ሰው አለ። አሁን አንዳንድ ሰው እንድትቀርበው የማያደርግ አይነት ሰው አለ አይደል? በጣም ኮስታራ ሰው ምናምን ነገር የሆነ ትንሽ ፈተከር ከኔ መጥቼ ችግር የለውም ሰው መግባባት ይችላል። ግን ምንድን ነው በጣም የሚኮሳተር ሰው እፈራለሁ። ኮሳተር ሲያስፈራኝ ለጓደኝነት ማለት አሁን ለምሳሌ እኔ ሰፈር ሴት ቅድም ብዬሻለሁ ለእኔ መስዋዕትነት መክፈል የሚችል ልጅ አለ። ግን እንደዚህ ሲያይ ከይማ ምን ሆነ ነው ይለኝ። አይ ምንም ምን ሆነ ነው ምንም። እሺ ምን የት ሄደ ነበር ሲለኝ የሄድኩበትን ቦታ ስነግረው እዛ ቦታ ላይ ማ ሊያስከፋኝ እንደሚችል ወይም በምን አይነት መልኩ ልከፋ እንደሚችል ያውቃል። ሆኝ እንደሆነ ሊገምት ይችላል። ምንም ነው ሳለ የሄድኩበትን ቦታ ብቻ በመንገሬ የተነሳ ማለት ነው። ያ ማለት ይረዳሻል፣ ትረጃዋለሽ። በቃ ይሄ ነገር አለ ይሄ ነገር የለም ወይ ማለት ልክ አሁን አይ አለ እንደዛማ ይኖራል። እሱ ራሱ እኮ ታረከው መስፈርት ነው። በቃ እኔ መስፈርት ብዬ ስላላሰብኩት ሊሆን ይችላል አኮ። አይ አንቺ ያሰብሽበት መንገድ እኮ ነው ይሄ እኮ አንቺ ያሰብሽበት መንገድ ነው። ቢው የሆነ ነገር ብለሽ ያስችላል። አሁን መስፈርት እኔ ስነግርሽ እንደዚህ አይነት ልጅ ብትሆን እንደዚህ አይነት ነገር እንደዚህ አቋሟ እንደዚህ ምናምን ብዬ ስነግርሽ አንቺም ያሰብሻት ያለችው ልክ ይሄኛውን ጥያቄ ነው ወይ ቀጥሎ ሌላ ጥያቄዎች ተከትሎ ይመጣብኛል ብለሽ የፈራሽ ይመስልኛል። እና ያ ነገር ነው አንቺን እንትን አደረገሽ ይመስላል። እንደዛ ነገር ነው አልሽ። እዚህ ጋር ተማማቸው ስፖርት አድናቂ አይደለሁም። የስፖርት አድናቂ አይደለሁም እኮ የስፖርት አድናቂ ባትሆኚ እንደዚህ አይነት ሽ የሆነ ሰው ልታቂ ትችያለሽ። ምንም አላውቅም። አይገርም እነ ቀነኒሳ ምናልባት ላቅ የሚችለው እነሱ ነው ብዬ ነው። ተሸወጀ እዚህ ጋር ዶክተር አቤት መሪያችን ያየሁት መስሎኝ እኔም ይሄኛው ሰውዬ መስሎኝ ነበር። ፊልም ምናምን ትወዳለህ? ፊልም ታያለህ? ፊልም ላይ ብዙም አይደለሁ አላይም አይደል? ግን ይሄን ያህል ትኩረት ይሄኛው ምናምን ብዬ አይቼው አላውቅም። የምታደንቀው ሰው ሌላ የምታደንቀው ማለት ካየኋቸው ፊልሞች ነው ወይ ካያቸው እነ እንትና ማነው ስሙን አንችልኛማ ኬት ኬት ኧረ ጌታዬ ሆይ ስሙን አንችልኛ ነገር ኬት ላይ አንተ እኮ ነው የምታደንቀው አይደለሁ ግሩሚ አው በተለይ ደግሞ አንድ ጊዜ አይቼዋለሁ ከሰፈር ልጅ ጋር ሆነን ግሩሚ ነው የሚባለው 400 ምናምን ፊልም ይሰራው። አው 400 ፍቅር 400 ፍቅር ነው መንታ ምናምን ሆኖ አው መንታ ሆኖ አቋሙ ዘቃ የወንድ አቋም ነው እሺ ነው ይሄ ነው በጣም ነው የሚያረጋኝ።
አሪፍ ነበር። ያው እንደ መጀመሪያ ላይ እንደጠበቅኩትኛ አልነበረም። ያው ደንግጬ ነበር ምናምን ነገር፣ ግን ያው ስንግባባ ምናምን ነገር ኖርማል ነው ማለት አሪፍ ነው። እኔ አሁን ስላገኘሁት ስላወራን ምናምን ደስ ብሎኛል። ብዙ ትምህርት ትወስዳለህ ከእንደዚህ አይነት ሰዎች ማለት፣ ራሱን ችሎ ስራ መስራት ይችላል ብዙ ነገር። ብቻ ጎበዝ ሰው ነው፣ ብዙ ነገር ከሱ ተምሬያለሁ ምናምን ነገር እና ያው ስላገኘሁት ደስ ብሎኛል። በውጪ የምናስበው ውጪ ላይ ሆነን የምናየው ከርቀት ስናያቸው የምንለው እና ቀርበን ስናዋራቸው በጣም ሎንግ ዲፍረንት ነው ያለው፣ በጣም ልዩነት አለው እና ያው ስላገኘሁት ደስ ብሎኛል። በሼር በተደራረግነው ነገር ደስተኛ ነኝ። እንደ ትምህርትም ጠቅሞኛል። ያው ከዚህ በኋላ ጀስት ፍሬንድ፣ እንደ ጓደኛ፣ እንደ ወንድም፣ እንደ እህት እየተገናኘን ብናወራ ልምዶችን ሼር ብናደርግ ምናምን ደስ ይለኛል። ያው ይሄ ነው ሰማኝ። ፕሮግራማችሁም አሪፍ ነው፣ አይዲያችሁ አሪፍ ነው። ከእሱ ጋር በመገናኘት ያገኘሁት ነገር አለ፣ ያው አሪፍ ነው። እናንተም ማሰባችሁ ይሄን ነገር እና እኔም ስለመጣው ዛሬ እናንተ ፕሮግራም ስለተሳተፍኩኝ እሱንም ስላገኘሁት ደስ ብሎኛል እና አመሰግናለሁ። ያው እኛ ምንድን ነው አጫጭሮቹ ከሌሎች ጋር የተላቸውን ስሜት ያላቸውን ነገር ፍቅር ለሌሎች ሼር እንዲያደርጉ ነው። ምንም ወንድማዊ መሆንም ይቻላል፣ የግድ ሰው ስለተገናኘ ሌላ ነገር ይሄዳል ማለት አይደለም። እውነት ነው። ስለዚህ እኛ ብዙ ጊዜ እነሱ ጋር ያለውን ነገር ስለምናውቅ ነው እንደዚህ ያገናኘናችሁ። ለማንኛውም ብዙ ልምድ ተሞክሮ ወስደሻል ብለን እናስባለን። አዎ እንዴ፣ በደንብ። ስለዚህ ሄለን በጣም እናመሰግናለን። እሺ፣ እኔም አመሰግናለሁ። መልካም ቀን፣ መልካም ቆይታ ብለን። እሺ፣ እናመሰግናለን። ልናገርና ንግግሬን ልቋጭ እኮ። ማፍቀር መፈቀር ይቻላል ሰው እስከሆነ ድረስ። ማንኛውም ሰው ያፈቅራል። ማንኛውም ሰው የተባለው የትኛውም አይነት ሰው ሙሉ ማለት ማንኛውም ሰው ሙሉ አይደለም። የሆነ ነገሩ ይጎለዋል። በባህሪም ሊሆን ይችላል፣ በመልክም በምን ነገር እንደዚህ አይተው የምትወደው እንደዚህ አይተው የምትጠላው ሰው ሊኖር ይችላል። እንትናን እንትናን አፈቀራት እንትናን እንትናን ወደዳት እንደሚባለው ሁሉ እኔ እንትናን ወደድኳት እንትናን አገባዋት እንትን እንደዚህ ተወለደ ምናምን እዚህ ነገር ውስጥ እንትን እንደዚህ አይነት ሰው ተወለደ እንደዚህ እሱ እላይ ካለው ከጀሌሉ ጋር መጣላት ነው። ጀሊሉ ማለት የእስልምና እምነት ተከታይ ስለሆንኩኝ ጌታዬ ማለት ነው። ከአላህ ጋር ማለት ነው። ከአምላክ ጋር ከመጣላት እሱን ለራሱን ተውለትና እንደሚፈጥረው አድርጎ እኛ እንደ ሰው እዚህ ምድር ላይ እስካለን ድረስ ሰው ሰው በመሆኑ ብቻ ማክበር መከበር አለበት ማለት ነው። ማክበር መከበር አለበት። ከዚህም የባሰ ነገር አያምጣብን ማለት ነው። ሰው ይወዳል፣ ሰው ይጠላል፣ ሰው ያፈቅራል፣ ሰው እንትን ይላል። ስለዚህ ይሄን ነገር ትረዱኛላችሁ ብዬ አስባለሁ። እንደ መዝጊያ ፕሮግራም ያልኩት የአካል ጉዳተኞች ጋር የተያያዘ ነገር አጭር ነገር ላወራ። ቲያትር ቤት ገባን፣ ብሔራዊ ቲያትር እና ቲያትር አይተን የሆነ ሰዓት ላይ ከጨረስን በኋላ ወደ መጸዳጃ ቤት መግባት ፈልገን ቲያትሩን አቋርጬ የገባውኝና ከዛ መጸዳጃ ቤት ላይ ውሃ ሽንት ነበር አጋጣሚ የያዘኝና ውሃ ሽንት ለመጠቀም ላጥ ብዬ ሲሄድ ሽንት ቤቱ ግን እንዳለ ተይዟል። የውሃ ሽንት መጠቀሚያ ቦታ የት ነው ያለው? እዚህ ጋር። እንዴት አድርጌ ልሽና? ፈተና ነው፣ አንዱ ፈተና ነው። በቃ እንደ ልጅነት ያልኩኝና ከፈታ አድርጌ እንደዚህ ለቀኩት ማለት ነው። ይህ ነገር ታሳቢ ይደረግበት ውሃ ሽንት ምናምን። ኦኬ፣ ግን እንደዛ ሸና ለቀኩት ምሬት ላይ ይህን ስላችሁ አሁንም ሽንት ብትብኛና ልሄድ ነው። ወዳችኋለሁ። ሰላም ሁኑልኝ። ቻው። አመሰግናለሁ። ቻው።